የእሁድ መዝናኛ ወሬዎቻችንን ወደ እናንተ የምናደርስበት ሰዓት ላይ ነው የምንገኘው። ከሀገር ውስጥም ከውጭም ያገኘናቸውን እንግዲህ ባልደረቦቻችን አዘጋጅተዋቸዋል። ወደ ቀዳሚው የእሁድ መዝናኛ ዜናችን እንለፍ። አዎ፣ ሰሞኑን በመዲናችን አዲስ አበባ አንድ የታየ ቲያትር ነበር። ዓለም አቀፋዊ ይዘት ያለው ብዙዎች የሚያውቁት ቲያትር ማለት ነው። የሼክስፒር ተውኔት የሆነው ሀምሌት ነው የታየው። እንግዲህ የሼክስፒር ስራዎች በርካታ ናቸው፣ እጅግ በጣም ብዙ ናቸው። ይዘርዘሩ ከተባለ ከ1589 እስከ 1613 ባለው ጊዜ ሼክስፒር አብዛኛው ስራዎቹን አጠናቆ ሙሉ አድርጎ ሰርቷቸዋል ተብሎ የሚጠበቁ ናቸው። በእኛም ሀገር የተተረጎሙ አሉ፣ በኮሜዲ በታሪካዊ ተውኔት፣ ከዛም ባሻገር ደግሞ በትራጀዲ ፈርቀዳጅ ከሚባሉ ጸሐፍት ወይም ደግሞ ጸሐፊ ተውኔት መካከል ተጠቃሽ ነው ሼክስፒር። እሱን በተመለከተ ነው እንግዲህ ቀዳሚ መረጃችን የሚሆነው። አዎ፣ የተለያዩ ዓለም ሀገራት የሼክስፒር ስራዎች የሆነውን ሀምሌት ቲያትር የሚያቀርበው ግሎብ ቱ ግሎብ የተሰኘ ቡድን ሰሞኑን በብሔራዊ ቲያትር የሀምሌት ቲያትርን አቅርቧል። ቡድኑ ከ70 በላይ ሀገራት በመዞር ቲያትሩን ያቀረበ ሲሆን ይህንኑ ቲያትር ጸጋዬ ገብረ መድኅን ሀምሌት ቲያትርን ወደ አማርኛ ቀይሮ ለተመልካች ማቅረቡ ይታወሳል። በዚህ ዙሪያ ዝርዝር መስከረም አለማየሁ አላት። ሕያው ስራዎች ተፈጥሮ በገደበች ህይወት ጣልቃ ገብተው የሞተ ስጋቸውን በመንፈስ የሚያስነሷቸው ትንሽ የማይባሉ ጠቢባን እንዳሉ ነው። ከነዚህ የጥበብ ሰዎች መካከል ደግሞ እውቁ የጥበብ ሰው ሼክስፒር ይጠቀሳል። የሼክስፒር ስራዎች ቋንቋ፣ እምነትና ዘር ሳይገድባቸው በድፍን የዓለም ሰዎች ይደመጣሉ፣ ይነበባሉ፣ ይታያሉ። ታዲያ እውቁ ሼክስፒር በህይወት እያለ ብዕሩንና ወረቀቱን አገናኝቶ የጻፈው ሀምሌት ቲያትርም አንዱና የሼክስፒር መገለጫ ነው። ሀምሌት ቲያትር በዚሁ በኛው ሀገርም እውቁ ገጣሚ ሎሬት ጸጋዬ ገብረ መድኅን በአማርኛ ተርጉሞ ለተመልካች ማድረሱ የቅርብ ጊዜ ትዝታችን ነው። ሰሞኑን ደግሞ የበርካታ የዓለም ሀገራትን የዞረው በአርቲስት ዶሚኒክ ድሮ ሞንጉል ዳይሬክት የተደረገው የሼክስፒር ስራ የሆነው ሀምሌት ቲያትር እዚሁ አዲስ አበባ በኢትዮጵያ ብሔራዊ ቲያትር ሲታይ ሰንብቷል። ግሎብ ቱ ግሎብ በተሰኘ ዓለምን በሚዞር መርሃ ግብር የተካተተው ሀምሌት ቲያትር ከ70 በላይ የሚሆኑ የዓለም ሀገራትን አዳርሶ ከ50 ሺህ በላይ ተመልካቾችን ሲያሳይ መቆየቱን ዳይሬክተር ዶሚኒክ ለጋዜጠኞች በሰጡት መግለጫ ተናግረዋል። ሀምሌት ቲያትርን ለዓለም ሕዝብ ለማሳየት የተቋቋመው ግሎብ ቱ ግሎብ የሼክስፒር ስራ የሆነውን ቲያትር ለድፍን ዓለም ማሳየት ዓላማው እንደሆነ ተናግሯል። ለዚህም 12 ተዋንያን 4 የመድረክ አስተባባሪ በመሆን 2 ሰዓት ከ40 ደቂቃ መድረክ ላይ ይተውናሉ ሀምሌትን። ቲያትሩን ለዓለም የማሳየት እቅዳቸው ለ2 ዓመት የተያዘ መሆኑንና በሚቀጥለው እንደ ኤሮፓያን አቆጣጠር ሚያዝያ 23 2016 ጉዟቸውን እንደሚያጠናቀቁ በእለቱ ገልጸዋል። ቲያትሩን ለማሳየት ወደ ኢትዮጵያ እንዲመጡ ሁኔታውን ያመቻችላቸው የብሪቲሽ ካውንስል ኢትዮጵያ እንደሆነ በእለቱ ጨምሮ ተናግረዋል። ቀጣዩ መረጃችን ሙዚቃን ይመለከታል። ሰሞኑን እንዴት ተካሄደ? የሙዚቃ ኮንሰርት ነበር፣ በሙሉ ባንድ የቀረበ ማለት ነው። ወደ ቀደመው ጊዜ ስንሻገር ወደ ኋላ ብዙ በአሁኑ ሰዓት የሚናፈቁ ሁነቶች አሉ፣ ያኔ የነበሩ አሁን ላይ ብዙም የማይስተዋሉ ማለት ነው። ከሙዚቃ ስራ ጋር በተያያዘ አሁን ላይ የአሁኑ ቴክኖሎጂ የፈጠራቸው አጋጣሚዎች ደግሞ የሙዚቃ ደረጃችንን ወይም የአሁኑ ዘመን ሙዚቃዎች የሚገኙበት ሁኔታ ያስቀመጠበት አጋጣሚም ሌላኛው ነው። ቀደም ባሉት ጊዜያት ከሙሉ ባንድ ጋር በተያያዘ በጣም በርካታ ሙዚቃዎች ይሰሩ ነበር። ከሙዚቀኞቹ እኩል ባንዶቹ እኩል ስማቸው የሚጠራባቸው ወቅቶችም ነበሩ። አሁን ድረስም የሙዚቀኞቹ ስም ሲጠራ የባንዱም ስም ሙሉ በሙሉ እከሌ የተባለ የሚጠራባቸው ጊዜያት ጥቂቶች አይደሉም። ያ እንግዲህ ሙዚቃዎች ለረጅም ዘመናት ተወዳጅ እንደሆኑ አንድ አይነት መልክ ያን ዘመን አጉልቶ በሚያሳዩበት አቅጣጫ ላይ ሆነው እንዲሄዱ ያስቻላቸው እንደሆነ የተለያዩ የሙዚቃ ባለሙያዎች ያወራሉ። አሁን ላይ ደግሞ በሙሉ ባንድ የሚሰሩ
የሙዚቃ ስራዎች ያን ያላቸው የተለያዩ አስተዋጽኦች እናሳባቸዋል። አዎ የብዙዎች አስተያየት ያንን ጣፋጭ ጊዜና ያንን ጣፋጭ ዘመን አሁን ላይ ለናገኛው እንችልም የሚሉ በርካቶች ናቸው። ምክንያቱም ያ የሙሉ ባንድ ይዘት በአንድ የኦርጋን ሲስተም ውስጥ ገብቶ ሲያዩና ብዙ ስራዎችም እንደዛ ሆነው በአንድ ኦርጋን በአንድ ሳክስ በሚቀርቡበት ጊዜ የብዙ ሰዎች አስተያየት ያንን ጊዜ የሚናፍቁበት እንደሆነ ነው የሚናገሩት። አዎ በዚህ ቨርቹዋል ይባላል ቀጥልም አለው ከዛ ቀጥሉ መጣሪያው ማለት ነው። በሱ የሚሰሩ የሙዚቃ ስራዎች ብዙ ናቸው። ከዚህ ጋር ተያይዞም የሚነሱ ሀሳቦች አሉ። የጠራ ነገር የለም በዚህ መስራቱ ክፋት የለውም ተብሎ የሚከራከሩ ሰዎች አሉ። አይ የለም በሙሉ ባንድ ታጅቦ ሙዚቃዎች ቢሰሩ ደግሞ አሁን ባለው ላይ የሚጨምሩት ነገር ይኖራል ብለውም አቋማቸውን የሚያንጸባርቁ ባይ ሙዚቃ ባለሙያዎች አሉ። ለማንኛውም ይሄን ጉዳይ አነሳ ነው ሰሞኑን አንድ ሁነት ስለነበር ነው። አዎ ዛጎል ባንድ ስራዎቹን ለኢትዮ አሊያንስ ፍራንሴስ አቅርቦ ነበር። ምርጥ ተጫዋቾችን አካቶና ብዙዎችን ይህ ዝግጅት አርክቷል ተብሏል። ሙሉ ባንድ ስለሆነ ማለት አሁን ብዙም ስለማይዘወተር ቅድም እንዳለው እንደዚህ አልፎ በሚታይበት ጊዜ ብዙዎች በእንደዚህ አይነት የሙዚቃ ስራዎች ላይ በጣም ይደመማሉ ይደሰታሉ። ለዛ መሰለኝ ጌቶ ተመስገን እዛ ነበር እንዲያሰናርቶታል። እሱን ተከታትለን በድጋሚ እንገናኛለን። ዛጎል ባንድ ከተመሰረተ አንድ አመት አልፎታል። ድራም ፋሲል መንግስቱ፣ ሳክስፎን ራሳቸው ገዙ፣ ትራምፔት ቴዎድሮስ አሉላ፣ ቤዝ እንዳለ ሽብሩ፣ ጊታር ሙሳ ሁሴን፣ ኪቦርድ ናትናኤል እጅጉ፣ ኪቦርድ እንደገና ኢዮብ ባልቻ፣ ፐርኬሽን ኤልያስ ወልደ ሚካኤል፣ መሰንቆ እንድሪስ ሀሰን ይጫወታሉ። ዘላለም ሞት ባይኖር ደግሞ ድምጽ ይቆጣጠራል። የዛጎል ባንድ ማናጀር አቶ ቢኒያም ግርማ እንደተናገሩት የዛጎል ባንድ አዳዲስ ስራዎችን ይዞ ለህዝብ በቅርብ ይመጣል ብለዋል። መጀመሪያ የእኛን ተቀባይነት እናያለን፣ የሰቡን ፍላጎት እናያለን። ከዛ በኋላ ያለውን ወቅታዊ ነገሮች ይዘን መምጣት አለብን። ይዘን ከቀረብናቸው ስራዎች ውስጥ የዚ ኢትዮ ጃዝ የሚለውን አይነት ሳውንድ ነው መስራት የፈለግ ነው እና ሞሮ ፊውዥን ይሉታል እና እነሱ ከዛ ጋር ሚክስ የተደረገ ነገር ይዘን ለመምጣት ነው እያሰብን ያለ ነው እና በቀን ይሄ ነው ለማለት እቸገራለሁ፣ ግን ከዚህ አመት የዘለለ አይሆንም። የዛጎል ባንድ ድምፃውያን ተመስገን ታፈሰ፣ ጽላት ገዝሙና ትዕግስት ኃይሉ ናቸው። ወደ ተከታዩ መረጃችን እናልፋለን። በአዲስ አበባ ዩኒቨርሲቲ የስነ ጥበብ ኮሌጅ ከብሔራዊ ቲያትር ጋር በተለያዩ ኪነ ጥበባዊ ጉዳዮች ጋር በጋራ ለመስራት የሚያስችላቸውን የመግባቢያ ሰነድ ነው የተፈራረሙት። ይህን ሰነድ በዋነኝነት በአዲስ አበባ ዩኒቨርሲቲ በኩል የተለያዩ አጫጭርና የዲግሪ ፕሮግራሞች ለቲያትር ቤት ሰራተኞች በመስጠት በብሔራዊ ቲያትር በኩል ደግሞ በተማሪዎችና በአስተማሪዎች መካከል የተለያዩ የቲያትር ዝግጅቶች ሲኖሩ ከቲያትር ቤቱ ጋር በመተባበር እንዲያቀርቡ የሚስማማ ነበር። አዎ ከዚህ በተጨማሪም እንግዲህ የአዲስ አበባ ዩኒቨርሲቲና የብሔራዊ ቲያትር ቤት ለሀገር ግንባታ የሚበጁ እንዲሁም ደግሞ በውጭ ሀገር የሚደረጉ ጉዞዎችን በጋራ ለማዘጋጀት ተስማምተዋል። ከዛም ባሻገር ታላላቅ ሀገራዊና ህብረተሰብ ተኮር የሆኑ ፌስቲቫሎች ሲዘጋጁ የጋራ የሆነ ፕሮዳክሽን ለማቅረብ ያቀደ ስምምነት ነው የተካሄደው። ስምምነቱን በአዲስ አበባ ዩኒቨርሲቲ የጥበባት ኮሌጅ ዲን የሆኑት አቶ ነቢዩ ባዬ በወቅቱ ነበሩ ከተፈራረሙት ሰዎች መካከል። ከብሔራዊ ቲያትር በኩል ደግሞ የብሔራዊ ቲያትር ስራ አስኪያጅ አቶ ተስፋዬ ሽመልስ ናቸው የተፈራረሙት። አቶ ነቢዩ ባዬ እንዳሉት እንግዲህ ይህ የጋራ ስምምነቱ ወደፊት በርካታ ስራዎችን በጋራ ለመስራት ሀገርን የሚወክሉ ማንነትን የሚያጎሉ ተግባራትን ለመፈጸም ትልቅ አሻራ የሚጥል ነው ብለውታል። ወደ ተከታዩ መረጃችን ስናልፍ የከፍተኛ ትምህርት ተቋማት በባህልና ቱሪዝም ዘርፍ ልማትና እድገት ከፍተኛ አስተዋጽኦ አላቸው። በሀገራችን ያሉ ከፍተኛ ትምህርት ተቋማት በተለይም የባህል የቱሪዝም ዘርፍን ጨምሮ በተለያዩ የጥናት ዘርፎች ማህበረሰቡን የሚጠቅሙ ምርምር ስራዎችን ያካሂዳሉ። አዎ በተለያዩ አካባቢ የሚገኙ ዩኒቨርሲቲዎች እንግዲህ ከአካባቢው መልክዓ ምድር ጋር ለህብረተሰቡ በሚጣጣም ሁኔታ የተለያዩ ምርምሮችን ያካሂዳሉ። ሳይንሳዊ ጥናቶችን አድርገውም ለዛ ቦታ፣ ለዛ ስፍራ፣ ለዛ አካባቢ ሰው ሊሆኑ የሚችሉ ግኝቶች ሰዎችን ይፋ እያደረጉ ተግባራዊ ያደርጋሉ። እኛ በአንድ አጋጣሚ የተጓዝን ወደ ባህሌ ነበር። ከዛ ጋር ተያዙ ተጨማሪ መረጃ አለን። እሱን ተከታትለን እንመለስ። የምደወላቡ ዩኒቨርሲቲ ከመማር ማስተማር ዋነኛ ተግባሩ በተጨማሪ የሚገኝበትን አካባቢ የማስተዋወቅና አካባቢውን የመጥቀም ተግባራትን በማከናወን ላይ ነኝ ብሏል።
በባሌ ዞን የቱሪስት መዳረሻ የሆኑ የተለያዩ ስፍራዎች ቢኖሩም በሚፈለገው ደረጃ ግን ጎብኚዎች እየመጡ እንዳልሆነ ነው የተገለጸው። በመሆኑም የመደወላዊ ዩኒቨርሲቲ በዚህ ዘርፍ በርካታ ተግባራትን ለማከናወን ማቀዱን የዩኒቨርሲቲው ተቀዳሚ ፕሬዚዳንት የሆኑት አቶ አብዱላዚዝ ዳውድ ገልጸዋል። በዩኒቨርሲቲ ደረጃ በቱሪዝም ልማት ትምህርት ከሚሰጡት ጥቂት ዩኒቨርሲቲዎችም አንዱ ነው። እዚህ ያለው የትምህርት ክፍላችን በዚህ በባሌ ዞን ያሉ የቱሪዝም ሀብቶችን ለማስተዋወቅና ባለ ሀብቶችም ህብረተሰቡን በአጠቃላይ አውቆ እንዲንከባከባቸውና ለልማቱ ጥቅም ላይ እንዲውሉ ለማድረግ ከፍተኛ እንቅስቃሴ እያደረገ ነው ያለው። የዩኒቨርሲቲው የቱሪስት ማኔጅመንት ትምህርት ክፍል ኃላፊ የሆኑት አቶ ብሩክ ሰሪሁን በዋነኛነት በትምህርት ክፍሉ አማካኝነት አካባቢውን በቱሪዝም ተጠቃሚ ለማድረግ የሚሰሩ ስራዎች አሉ ብለዋል። ከተቋቋመበት አንስቶ በተለያዩ የስራ ዘርፎች ለምሳሌ ለአካባቢ ማህበረሰብ የተለያዩ ስልጠናዎችን በመስጠት የተለያዩ ጥናቶችን በማጥናት የተለያዩ ማህበረሰብ ሊጠቅሙ የሚችሉ ስራዎችን እያከናወን እንገኛለን። ከዚህም በተጨማሪ የአካባቢው ነዋሪ ማንነት የሚያንጸባርቁ ባህላዊ እሴቶች ጎልተው የሚወጡባቸው መንገዶች መቀየስ እንዲሁም ከስፍራው ማድረስ ሌላኛው ተግባር መሆኑ ተነግሯል። ባሌ ላይ ያሉ የተለያዩ የቱሪዝም ሀብቶችን ከቋንቋ አስፔክት ከቱሪዝም ወይም የተፈጥሮና ባህላዊ እሴቶች ጋር በተያያዘ የመለየት ስራም ሰርተናል። የመደወላዊ ዩኒቨርሲቲ የቱሪዝም ማኔጅመንት ትምህርት ክፍል ተማሪዎች በተለያዩ ወቅቶች የቱሪስት መዳረሻ የሆኑ ስፍራዎችን እንዲሁም የከተሞችን ጽዳት የመጠበቅ ስራ ሰርተዋል። ከፍራንክፈርት ሶሻል ሶሳይቲ ጋር በመተባበር በሳኔት ተራራ፣ በጎባ ከተማና በሮቤ ከተማ የጽዳት ዘመቻ አከናውነናል። በምርምር የተደገፉ አካባቢውን የሚጠቅሙ ተግባራትን ማከናወንና በቱሪዝም ዘርፍ የሚገኘውን ገቢ ከፍ ማድረግ የወደፊት የዩኒቨርሲቲው አላማዎች ናቸው። አንዱ የቱሪዝም ሀብትን ማልማትና ማስተዋወቅ፣ ሌላኛው ደግሞ ብዝሃ ህይወት ላይ እንዲሁ ከባሌ ተራሮች፣ ከድሬ ሾክሲን እንዲሁም ከሶፍ ዑመር ዋሻ ጋር በመተባበር ለወደፊቱ በሰፊው ለመስራት ያሰብነው ነገር አለ። ላይክ እንደ ሰሜኑ የሀገራችን ክፍልም ወደዚህ ወደ ሰሜን ምስራቅ የሀገራችን ክፍልም ሌላ የቱሪዝም ኮሪደር መፍጠር የሚቻልበት መንገድ እያመቻቸንና እየተንቀሳቀስን ያለበት ነገር ነው ያለው። ወደ መጽሐፍ ምረቃ መረጃ እናልፍ ነው። ሰሞኑን አንድ መጽሐፍ ተመርቋል። ሁለት መጽሐፎች የደመና መንገድ፣ ያጫጭል ልቦለዶች ስብስብና ጾመኛ ፍቅር የግጥም መድብል ናቸው ሁለቱ መጽሐፍቶች የተመረቁት። እንግዲህ የደመና መንገድ በይታገሱ ጌትነት አማካኝነት የተዘጋጀው 12 አጫጭር ልቦለዶችም የያዘ መሆኑ ተገልጿል። በብሩክታዊት ጎሴ አማካኝነት የተዘጋጀው የደመና ፍቅር የግጥም መድብል ደግሞ በተለያዩ ጉዳዮች ላይ ያተኮሩ 59 ግጥሞችን ይዟል ተብሏል። አሰፋ በቀለ ነው መረጃውን ያደርሰን። ወደ መጨረሻው መረጃችን የምናልፈው የመጨረሻው መረጃችን ትንሽ ያስደንቃል። ወደ ውጭ ወጣን። ወደ ውጭ ነው የምናልፈው። በሀገረ ሩሲያ የምትኖር አንድ ድመት የአንድ ሕፃን ነፍስ አዳነች ነው። በዚህም ተግባሯ ድመቷ ትልቅ ክብር ማግኘት ችላለች። ዝርዝሩን ካሳሁን ቃሲም ያቀርበዋል። ከሩሲያ ርዕሰ መዲና ሞስኮ 80 ኪሎ ሜትር ርቀት ላይ በምትገኘው ኦብኔንስ ከተማ በሚገኝ የመኖሪያ ህንፃ ውስጥ የምትኖር አንዲት ባለቤት አልባ ድመት የዘወትር ማረፊያ ወደ ሆነው ሳጥን መሰል አልጋዋ እየሄደች ነበር። ከህንፃው መተላለፊያ ቦታ ላይ ወደሚገኘው የማረፊያ ቦታዋ ስትደርስም በአልጋዋ ላይ ያልጠበቀች የወራት ዕድሜ ያለው ህፃን ተኝቶ ትመለከታለች። ድመቷም ይህን በተመለከተች ጊዜ ለህንፃው ነዋሪዎች ይድረሱልኝ በሚመስል ድምፅ እሪታዋን ታሰማለች። ይህን ጩኸቷን ከሰሙ ሰዎች መካከል የሰፈሩ ነዋሪ የሆነችው ማኮቪኮቫ አንዷ ናት። ሁኔታውንም እንዲህ ትገልጸዋለች። የድመቷን ጩኸት ስሰማ በወንድ ድመት ጥቃት የደረሰባት ስለመሰለኝ እየሮጥኩ ነበር ወደ ቦታው የሄድኩት። ቦታው ስደርስ ግን ያልጠበቅኩት ነገር አጋጠመኝ። በእሷ የመኝታ ቦታ ላይ የተጣለ ህፃን ሲያለቅስ ነበር ያገኘው ስትል ሁኔታውን ትገልጻለች። ወዲያውም ህፃኑ በአምቡላንስ ወደ ሆስፒታል እንዲወሰድ ተደርጓል። ድመቷም አምቡላንሱን በጩኸት እየተከተለች ስትሮጥ እንደነበርና ህፃኑን ወደ ሆስፒታል ለመውሰድ በሚደረገው ጥረትም ትልቅ ጭንቀት ታሳይ እንደነበር የዓይን እማኞች ገልጸዋል። በአሁኑ ሰዓትም የከተማዋ ባለስልጣናት የልጁን ወላጆች በመፈለግ ላይ ናቸው። ህፃኑ ድመቷ ባትደርስለት ኑሮ በከፍተኛ ቅዝቃዜ አማካኝነት ህይወቱ ሊያልፍ እንደሚችል ያሰቡት የከተማዋ ነዋሪዎችም
ለዚች ማሻለ ተሰኘሽ ድመት ትልቅ ክብር ሰጥቷል። በዚህም የበርካታ ምግቦችና ዝና ባለቤት መሆን ይችላልች የዘገበው ሮይተርስ ነው። ማሻ ቢለኛ ምዝገረም ድመት ነች ማሻ አው ህይወት መታደግ ይችላልች። እንግዲህ የውድ መዝናኛ ወሬዎቻችን ይሄን ይመስሉ ነበር። መዝናኛ ወሬዎቻችንን ጨርሰናል። ወደ ሌላ ዝግጅቶቻችን እናልፋለን።